ሰላም ጠናይስጥልኝ ይስጥልኝ ትምህርት ተከታታዮች እንደምናላችሁ እንደምንሰነበታችሁ የእስራኤል ቅዱስ አምላክ ፈቃድ ቢሆን ዛሬ የምንማረው የወርት ትምህርት የሰው አላማ ምንድን ነው የሚለውን ተከታታይ ትምህርት ይሆናል ዛሬ የምንማርበት ርዕስ ገንዘብን ሀብት ምንድን ነው በሚል ርዕስ ነው እንዲህ ሁላችን ናውቀው? አለማችን በገንዘብ ምክንያት ብዙ ነገሮችን እያስተናገደች ትገኛለች ገንዘብ ደም ብቻ ሳይሆን ከደምም በላይ ነው ይህ ማለት ገንዘብ እኛ ነው አሁን ደግሞ እሱ በላይ ሆኖ እየረገጠን ይኖራል ማለት ነው እዚህ ገንዘብ ምንድነው ለምንድነው ይህ ሁሉ ነገር የሚሆነውን እናያለን እንግዲህ ምን አይነት ትምህርት እንደሆነ ገንዘብ ወርቅ ወይም ሀብት ማለት ለሰው ልጆች ሁሉ ወደዚህ ምድር የመጡበትን ዋና አላማቸውን እስኪያደርጉ ድረስ እና እስኪፈጽሙ እንዲያገለግላቸውና እንዲጠቀሙበት የተሰራ ሰው ሰራሽ ቁሳዊ አካል ወይም ፖቴንሻል ወይም እምቅ ሀብት ነው ይለናል እንግዲህ በዕብራይስቱ እምፃይ ይባላል አንድ ሰው የሆነ ቦታ ደስ ስንቅ ማለት ነው እዚያ የምትፈልገው አላማ እስከምደስ ደስ የሚያገለግልህ ማለት ነው ነገር ግን ይህ እኛ ገንዘብ የምንሰራው የዓላማችን እንዲረዳነ የሚያግዘነ ማለት ነው የሰው ልጅ ስጋ ለብሶ ወደዚህ ምድር ከመጣበት ቀን ጀምሮ ነፍሱ በህይወት ከስጋው ጋር አብራ እንድትቆይ ለማድረግ ሲል የሚበለውና የሚጠጠው ነገር ያስፈልገዋል ምክንያቱም ገና አዳም እንደተፈጠረ ይህንን ነገር ብላ ይችን ብቻ ግን አትብላ በማለት አዞታ ምክንያቱም ሰው ካልበላ በህይወት መኖር አይችልም ሁሉም ነገሮች የሚመገቡት ምግብ ያስፈልጋል ስለዚህ ኤነርጂ መሙላት ማለት ነው እግዲህ ኤነርጂ የሚሞለው በምግብ ነው እግዲህ እያንዳንዱ ነገር ለምሳሌ ስልካችን ይጠጣል መጠጫለው የኤሌክትሪክ ዛሬ የምንጠቀም በሁሉ ራሱ ሀይል ማመንጫ የሚጨመርበት ነገር አለ ያ ካቋረጠ መብራት አይኖረንም ማለት ነው ስለዚህ ሁሉም ነገሮች ይመገባሉ ማለት ነው ያን ሀይል ይዞ ለመቆየት እዚህም ሌላ የሌላ ጊዜ ደግሞ በዚያ በዚህ ነጨረቃ ነፀሀይም ባትሪያቸው ማንም ይሞላቸው የሚጠጡትም ማለታችን አይቀርም ያንን በሌላ ቀን በዚያ ትምህርት እናዘጋጀዋለን ማለት ነው ለምን ተፈጠረ እስከ አሁነት ድረስ እንዴት ነው በዚህ አይነት ነገር የሚኖረው በአትሎንስ የሚያጠጠው ማን ነው የሚለውን እናያለን ማለት ነው ሌላው ደግሞ የሰው ልጅ ደግሞ ከዚ ውጭ ደግሞ ከምግብ ውጭ ሌላም አለ በዚያም ጉዳይ ደግሞ ሰው እና ዛፍ በሚለው ትምህርት ሌላ ቀን እንማራለን ለመቸው ራሱን የቻላ ትምህርት አለ የሚገርም ጉዳይ ነው ሰው እና ዘፍ ምን እንደሚያሳስለው አሁን ወደ ዋን ወደ ዚረሳችን እንመለስና በላይ በኩል ደግሞ ገንዘብ ወይም ሀብት የሚጠቅመው በቶራ ተዛዛዝ ውስጥ የተለያዩ ሚጽፍ አይነቶች ነገሮችን ገዝቶ ለማድረግ ነው ለምሳሌ ገንዘብ ክልልን ኢትሮግ የሚባላሉ ሉላብ የሚባላሉ ዳስ የሚባላሉ እነዚህ ሁሉ መገዛት አለባቸው ምክንያቱም አንተ ሁሉ ነገር ማድረግ አትችልም ዛፍ ተክለህ ለዳስ የሚሆነውን እያንዳንዱ ማድረግ አይችልም አንተ ካለህ ካንተ ቀውይረሃለሁ ወይም በበግ ወይም በከብት ወይም በገንዘብ ቀይረሃለሁ ማለት ነው አንተ ያለህ ነገር የለኝም እኔ የለኝ ነገር አንተ የለህም ስለዚህ መቀያየር ማለት ነው አንተ ያለህ እውቀት እኔ የለኝም እኔ ያለኝ እውቀት አንተ የለህም ስለዚህ ሁሉም እንደዚህ ሸር ነው የሚያደረገው ማለት ነው አንተ ስልክ ስትገዛ ስትፈጥር እኔ ገዛለሁ ማለት ነው እኔ ከፈጠርኩ አንተ ትገዛለህ ስለዚህ እኔም ፈጣሪ እኔም ገዥ ልሆን አልችልም ስለዚህ እያንዳንዱ ሰው የሚኖረው በዚህ ዓለም ሸሪም በመደራግርግ ነው አንተ ኔን ደግሞ ሌ ያ ደግሞ ሌ ረዳ እንደዚ ያል ነው በ ሪሳይክል ነው አነኖራችን ማለት ነው ስለዚህ በዚህ ምድር አንድ አባባል አለ ይህም ሰው ሆኖ የማይረዳ የለም የማይረዳም የለም እንዲሁም ሀገር ሁኖ የማይረዳም የለም የማይረዳም የለም ስለዚህ ሰው ያለ ሰው አይሆንም አገርም ያለ አገር አይሆንም ነው በራሱ በተግባር ማለት ነው ስለዚህ ሁሉም ሰው ይረዳል ሁሉም ሰው ይረዳል ሀኪም ብትሆን ጠቅላይ ሚኒስትር ብትሆን ንጉስ ብትሆን አንተ ትረዳለህ አንተም ትረዳለህ ገበል ከሌለ አንተ ምግብ ማለት አችልም። አንተ ሰላም ካስጠመቅ እሱ ደግሞ መኖር አይችልም ስለዚህ ሀይወታችን በሙሉ በጋራ እንድንኖር ያስገድደናል ማለት ነው ስለዚህ ሰዎች በጋራ ሲኖሩ እነዚህ ነገሮች ሁሉ ያስፈልጋሉ ሌላው ገንዘብ የሚያስፈልገበት ዋና ምክንያት ወይም ለደሃ ሰው መርጃ ወይም መደጎሚያ ከመሆኑ በስተቀር ከዚህ አልፎ ተርፎ ገንዘብ ለሰው ልጅ ምንም ዋጋ የለው ማለት ነው ስለዚህ ገንዘብ ካለህ ሌሎች ዴዶዎች ትሰጣለ ከሌለ የለህም ነው ካለ ግን አንተ ብቻን አትበላም ሌሎች መስጠት አለብህ አብዛኛው የቶር ህግና ስርዓት በሙሉ ለሰዎች እንድናደረግ ነው የሚያዘዝ ለብቻው በሱን በ ዝርዝር ውስጥ ያው ስለምነመራቸው ወደ ወደ አንገባም እንዲሁም በተጨማሪ ገንዘብ የሚያስፈልገው የፈጣሪ ህግ ወይንም ትእዛዛት በምንፈጽምበት ጊዜ ያንን ነገር ወይም ምግብ ገዝተን ቡራኬ ባርከን ለመብላትና ለነፍሳችንም ማቆያና የፈጣሪን ትዕዛዝ ስናደርግ ወይም ስንፈጽም እንድንቆይ ይረዳን ዘንድ ብቻ ነው ያለው ይዋን የገንዘብ ጥቅሙ ምንድነው በሚለው ርዕስ ነው ማለት ነው እነዚህ ገንዘብ ጠቅሙ ለኛ ለዓላማችን እንዲያሳክሉ እንዲያሳኩልን ባጭሩ በአንድ ቋንቋ ስንገልጸው ስንቅ ናቸው ማለት ነው የኛ ስንቅ ለመሄር እኛ ስንቁ እንግዲህ ከዚህ ምድር የመጣ ነው ተመልሰ ለመሄር ነው እንጂ ልንቆይ አይደለም ምክንያቱም በዚህ ምድር የምንቆየው ቢበዛ መቶ ሀያ ነው ቢያንስ ሰማንያ ነው ከዚያም ቢያንስ ሰባ ነው ከዚያም ቢያንስ ስልሳ ነው ከዚያም እንደ ሁኔታው ነው ስለዚህ እስከዚህ ዓመት እስከምንቆይ ድረስ ለዕለት ለዕለት የምንረው ነገር ያስፈልገናል ለዚህም ነው የምንሰራው ነገር ግን እኛ ከተባልነው ከሚበቃል ነው ውጭ በቃ የማያስፈልገን ነገሩ እንዲፈልግ እንድንፈልግ ያደርገና ማለት ነው እሱም ለብቻው ማስታወቂያ በሚል ትምህርት እናካሄደዋለን ማለት ነው በዛ ስላለ ስላለሆኑ ነገር የማንፈልጋቸውን ነገሮች እና በማባከን እዳ ሁሉ ውስጥ በመዘፈቅ ራሳችን በራሳችን ችግር እንዴት አድርገን እንደምንፈጥር በዛ ሁሉ እናካታቸዋለን ላይ ሌላው ሰው የተፈጠረው ሀብት ለማካባት ነው ይላልና እንግዲህ እንደዚህ ከሆነ እኛ ምን ምንበረው ምንጠጡ ብቻ አስፈላጊ ከሆነ ብዙ ገንዘብ ማለት ነው ገንዘብ አስፈልገንም እንደዚያ ከሆነ ብዙ ገንዘብ ከፈለግን እኛ በዚህ ምድር ለኑረ ነው የመጣ ነው ማለት ነው ወይስ ተመልሰ እንደምንሄድ እናውቃለን ማለት ነው በእውነት የሰው ልጅ የተፈጠረው ገንዘብ ወይም ሀብት ለማጠራቀም ነውን የሚል ጥያቄ እንጠይቃለን ወይስ ሳይንቲስት ለመሆን ነውን ወይስ የተለያዩ ከፍተኛ ትምህርቶችን ተምሮ ድግሪዎችን በመያዝና እኔ በጣም የተማርኩ ሳይ ነኝ ብሎ ለህዝብ ለመውራትና ለመከበር ነውን ይላል ወይስ ባለስልጣን ለመሆን ነውን ወደዚህ ምድር የመጣበት ዋና ለማማት ነው ምንድን ነው ወይስ ሌላ ምን ነገር ለመሆን ነው የምንም ጥያቄ ነው ምን ዩኒቨርሲቲ ገባ ተማርኩኝ ምን ለመሆን ነው ፕሮፌሰር ነው ፕሮፌሰር ከሆንኩ ዋናው ለማ ነው ሌሎችን ለማስተማር ሌሎችን ለማስተማር ነው ለዚህ ምትመጣውት ምን ተሆነ ነው እና ለማመ ይሄ ነው ኮምንት አይቆኛ ጠያቄ ሁሉ ነው እሱ ነው ተማሩ ተማሩ እሺ ተመረ አንድ ሰው አልኮ ምን ምን ያገኘዋል አሉ የሆነ ቦታ አሳ ያጠመደ ያገኘዋል አሉ ያንስ ወይ ሰውዬ ሸምግሏል ምን እየሰራ ጠያቄ አሳ ያጠመርከው አለ ለምን አዚሁን በቁጭላ ሰከምታ ለምን ደ አሰራም አለውስ

ስለዚህ የሰው ዓላማ አላማ ምንድን ነው ነው እንደዚያ ነው በቃ ሁሉ ነገር አብስ ከዚ በኋላ አሳላጥ ለማጥመድ ና ወይም በየሀገሩ እየዞርኩኝ ልክ እንደ ለመኖር ነው ያን ያለማ ገንዘብ ከሰረ በኋላ ወይስ ምንድ ነው ያለማ ለማወቅ ነው እኛ ሁሉ ዋነው የዚያ ሰው አላማ ምንድን ነው በሚል ረስ ነው ገንዘብ ማለት ባጭሩ ሲገለጽ የሰው ልጅ በዚህ ዓለም ወይም ምድር ሳለ ወይም እስኪኖር እስኪሞ ድረስ የሚጠቀምበት የሚያገለግለው ቁሳዊ አካል ማለት ነው ይለናል ከዚህ ውጭ የሰው ልጅ ሀብትና ሀብት ለመሰብሰብና ለማካመች ለማከማቸት ብዙ ወደዚህ አለም ወይ ምድር አልመጣም ይላል እንግዲህ እኛው የመጣ ነው ሀብታም ለመሆንና በዚህ ምድር ሀብታም ለመኖር አይደለም ለእያንዳንዱ የሰው ልጅ ሁሉ ሌላ ዋና የሆነ አላማ ግን አለው ይለናል ዋናው ጥያቄ ግን ታዲያ ያ ዋና ዓላማ ነው የሚለው ጥያቄ ነው እንግዲህ እዚህ ላይ ዋናው ሌሎቹም ሁሉ ጠይቀን ሳይጠይቀን ታዲያ ዋናው ዓላማ ምንድን ነው የሚለውን ላይ መድረስ ነው ዛሬ በዓለማችን ዙሪያ እንደምናየውና እንደምንሰመው ከሆነ ግን የሰው ልጅ ዋና ዓላማ የሆነው ሌትና ቀን ሰርቶ ብዙ ገንዘብ በማጠራቀምና በመሰብሰብ በጣም ሀብታም ሰው ለመሆን ብቻ ነው ይልናል እያንዳንዱ የሰው ልጅ እያንዳንዱ የሰው ልጅ ግን ወደዚህ ምድር የመጣበት ዋናው የመጣበትን ዋናውን አላማውን ቆም ብሎ ለሁለት ደቂቃ ያህል እንኳን ቢሆን ማሰብ ግዴታ አለበት ነገር ግን የሰው ልጅ የሚከተሉትን የህይወት ዋና ዋና ጥያቄዎችን አይጠይቅም ይፈራል ለምን አንደኛ እኔ ለምንድን ነው ከዚህ ዓለም ያለሁት ሁለተኛ ማንስ ወደዚህ ምድር አመጣኝ ሶስት ለምንስ ዓላማ ነው ወደዚህ ዓለም ወይም ምድር የመጣሁት አራት በዚህ ምድርስ ስኖር ዋና ዓላማየት ምንድን ነው አምስት ወደፊት እኔ ወደ ነው የሚሄደው ብሎ አስቦ ራሱን ጠይቆ አያውቅም ለምን የሚለውን ጥያቄ ያስጠይቀናል ይህንን ዋና መሰረት የሆነውን የሰው ልጅ ሁሉ ዋና ዓላማ ጠያቄ ወደ ጎን ትቶ ወይም አስቀምጦ በከንቱና በማይረባ ምንም ነገር በማይጠቅም ጊዛዊ ነገሮች ቀይሮ እንዲሁ ዝም ብሎ በከንቱ ህይወትን በማሳለፍ ይኖራል ይለናል ይህም እጅግ በጣም ያሳዝናል ይህም ማለት ዋናውን ዓላማ በከንቱ ነገር ደግሞ በዋና አላማ መቀየር ማለት ነው ስለዚህ ዋናውን አላማ በማይጠቅምና ጊዜያዊ በሆነ ነገር መቀየር ማለት ነው እንደዚህ ያለም የሚያሳዝ ነገር የለም በዚህ ስለዚህ ይህ የሰው ልጅ ዋና አላማ ገንዘብ ወይም ሀብት ለማጠራቀም አይደለም ለምሳሌ እንበል አንድ ሰው ገንዘብ ያዘ አጠራቀም ሁሉ ነገር አለ ሞለው ያን ገንዘብ ምንድን ነው ያደርገው ለምን አንድ ሰው ገንዘብ ለማት ለማግኘት ካለም ካለም ስካጽናፍ ከኢትዮጵያ ወደ አሜሪካ ከአሜሪካ ወደ ካናዳ በተለያዩ ሀገር ይሄዳል ማለት ነው ከዚያ በኋላ ያን ነገር ካተረፈና ተሰዶ ያው እንግዲህ ገንዘብ ለሚሰዱ ሰዎች ሳሉ ማለት ነው ያን ካተረፈ በኋላ ያን ገንዘብ ይዞ ወደ ኢትዮጵያ ይሄዳል ለምሳሌ ነው የትም ሀገር ሊሆን እንዲረዳን ነው ከዚያ ለምን ምን ያመጣ ያን ገንዘብ ደክሞ ፀሐይና ፀሐይ በደም ሳያት ሌሊት ገብቶ ሌት እየወጣ የሰራውን ገንዘብ ምን ያደርጋል ብዙ ገንዘብ አለው እንግዲህ ብዙ ሚሊዮን ብር አለው እንግዲህ የሚሊዮን ብር ምንደ እንትን ይፈልጋል መሀንድስ ይፈልግና ቤት ይገዛል ቤት እንዲሰራለት ማለት ነው ወይ ፎቅ ወይም ቤት እንደ ገንዘቡ መጠን ነው እዚያ ጋር የተወሰነ ገንዘብ ይከፍለዋል እንደዚህ አይነት ቤት ስራ ልኝ ይለዋል ያ ቤት ይሰራለታል ያ ደግሞ ወይ በስሙ ወይ በሚፈልገው ስም ይቀይርና ሆነ ይሄ ምንድነው በብራ ውስጥ ምንድ ኪር ቆመለት ማለት ግግዳ ህይወትን በሙሉ አሳልፎ ያን ሁሉ ሀአራት ሰዓት ደክሞ የሰራውን ገንዘብ ምን ያሳረገ ህንፃ ሰረበት ድንጋ ያቆመበት ማለት ነው ከዚያ ሰዓት በኋላ ህንፃ ደግሞ ለብዙ እንዲቆይ ነው በቃ ይህ ነው እንግዲህ ሰው ነው ነው ከዚያ ወላሳ እሱ ለየት እና ሰዓት ስለደከመና ብዙ ህይወቱን መስዋዕት አድርጎ ስለሰራ ወይ በበሽታ ይያዛል ወይም ከዚህ ዓለም ያልፋል ብዙ ጊዜ አይቆይም እንግዲህ እንደዚህ አይነት ሰዎች በጣም ብዙ ጊዜ ስለሚሰሩ ከቆዩም ከዚህ አይነት ሁሉ ሀብት ካጠራቀሙ በኋላ ቢቆዩ 20 አመት ወይም ሰላሳ አመት ነው በቃ ሌላው 50 አመት ወይም ስልሳ አመት ያገለግሉት ገንዘብ ፎቅ ላይ ወደቀ ማለት ነው ከፎቅ ላይ ሆነ ከዚህ በኋላ እና ነገ ሲሄዱ አምስት አመት ይሷ ያዱ ማለት ነው ስለዚህ ነው ያቆሙት ለድንጋይ ነው ማለት ነው ለእንት ለምስል እዚያ በኋላ ጊዜው ደግሞ ሳር ደሞ ያ ፎቅ ያው ወይ ያረጃ በቃ ስለዚህ እንደ ሰው ያለ የሚያሳዝን ፍጡር አለ ይለናል አራት ሰዓት ሙ ደክሜ ሰርቸ ፎቅ ማቆም ይብቻ አይደለም አሁን ዛሬኛ ምን ኖርበት ማለት ምሽካንተ ይበላል አንድ ሰው ቤት ስንገዛ ገዛ በለ ለሀያ አመት የምንወስደው 20 እንትን አለ ማለት ነው ስለዚህ የ የሀያ አመት ባሪያዎች ሆንን ማለት ነው ወይም የሰላሳ 30 ባሪያዎች ሆን ማለት ነው ምክንያቱም ያን ባንክ ያን ገንዘብ ነው ከባንክ ነው ከባንክ ስንወስደው ያ በየወሩ እየሰራን ሳንወድ በግድ ስራ እንዳለ ሳንወድ በግድ ለዚያ ሰው እንከፍላለን እንከፍላለን ማለት ነው እንግዲህ በሀያ ወይም በ በሀያ በ አመት ከጀመር እንግዲህ ሀምሳ ዓመት ሞላን ማለት ነው ሰላሳ ተከፍሎ ያልቃል ከ50 በኋላ እንግዲህ ወይም ሰላሳ ዓመት ነው እንግዲህ ለዚያ ሰላሳ ያን ያለም 50 አመት ማለት ነው ሂሳብ በጣም ነው ስለዚህ እያንዳንዳችን ምሽካንታ ስንወስድ ወይም የቤት መግዣ ብርድር ስንወስድ የዚያ ባንክ ባሪያዎች ማለት ነው ራሳችን በራሳችን የገዛን ማለት ነው ሳንወድ በግድ ራሳችን ኑግዙነ እኛ ለእናንተ እናገለግላለን በሸጥን ማለት ነው ታዲያ ይህ ህይወት ነው ይባላል ለዚህ ነው የመጣ ነው እኛ ስለዚህ እኛ ሀ አራት ሰዓት ጠዋት እንወጣለን ማተን እንገባለን ስለ ህይወታችን ዋና ግን አንማርም አናውቅም ማለት ነው ስለዚህ ዋና ራሳችን ያኛውን ሃመት ለምንኖርበት ቤት ለመስራት ነው ማለት ነው ብቻ የለም ያን ቤት አሁን የምኖርበት አይኖርበትም ማታ ብቻ ናት ይህም በጣም ይገርም እኮ ነው አንዳንዱ ሶስት ሰዓት አራት ብቻ ይኖርበታል በዚያ ደግሞ በሳምንት አንድ ቀን ያለው ሰው ያልፋል አዚያ አይኖርበትም ለዚህ ለማይኖርበት ቤት 50 ዓመት ስራ ይሰራ ማለት ነው ሙሉ እዚያም ጤኖን እያጣ እንቅልፍ ሳይተኛ ወደዚህ ምድር የመጣበትን ዋና ለማ ሳይውቅ ክዳቱም 28 ሰዓት አንድ 16 ሰዓት ከሰራ አንድ ሰው መቼ ይማረው የሚማረው ይደክመዋል እዚያም ጠዋት ደግሞ ይነሳል ይሄዳል ስለ ምን እንደሆነ ያውቅ መማር ምን እንደሆነ ያውቅ በምን ያውቃል ሁልቀ የሚሰራ ከሆነ ጊዜ ከዚያ ሰጥቶ ካልተማር በምን ያውቃል ስለዚህ ልክ እንደተወለደ የሰው ባሪያ ሆኖ በራሱ ሽቶ ሞተ ማለት ነው ታዲያ እንደዚህ አይነት ሰው እንደ ሰው ያለ ፍጥር የሚያሳዝናለ ከእንስሳዎች ሁሉ የባስንን ማለት ነው እንስሳዎች አይሰሩም ለመሽካንት አይጨነቁም ፋ ብሎ ተኝተ ይውላሉ እኛ ግን ስንባክን አንዱ ስራ ወደ አንስ ቦታ ባሪያ ስንገዛ እንላለን ይህ ሁሉ አላማ ባለማወቅ ብቻ ነው አላማ ብናወቅ ኑሮ ይህን ያል ሁሉ አንሰራም ምክንያቱም የምንሰራው የገንዘብ ውጤት ስናያውኮ አብሮ ከህይወታችን ጋር አብሮ አይድም ቁጭ ብለን ስናስበው ለነገሩ ቁጭ ብለን ጊዜ ስለሌለን ማለት ነው ስለዚህም ነው ፈሮ ፈሮን ለምን የእስራኤል ልጆች ባሪያውን እንደሆነው እንዲያገለው ለምን ወደ ፈጣሪና ፈጣሪ መስዋዕት እናቀብላችሁ ህዝቡን ታሸብራላችሁ እናንተ ውሸታሞች ናቸው ያላቸው እንትና ፈሮን እንዳያስቡ ነው ስለዚህ ቆጭ ሰው ስራ ብዙ ስለሌለው ያስባል ለምን የመጠው ምንደምሰራው ብሎ መጠየቁ አይቀርም ስለዚህ ሰው እንዳያስብ ቢዝ ይሆናል ማለት ነው በ በማይረባ ነገር ምክንያቱም ሰው ሁለት ሀሳብ በአንድ ጊዜ ያስብም ወይ ኛውን ነው የሚያስብ ወይ ነው የሚያስብ ወይ መጥፎ ወይ ጥሩ ስለዚህ ሁለት ነገሮችን በአንድ ጊዜ ሰው ልጅ አስብም ሰው ፈጠር አይደለምና ስለዚህ መልካም ካሰበ ጥሩ ነገር አስብ ማለት ነው መጥፎ ነገር አስብ መጥፎ ነገር ካሰበ ጥሩ ነገር አያስብም ስለዚህ ሰው ከስራ ነፃ ከሆነ ጊዜ ካለው ስለመጣበት ህይወት ያስባል ምን እንደምሰራው ምንድነው የምሰር ደክሞ ብሎ መጠይቅ አመጣ ሲጠይቅ የበለጠ የጠየቀ የጠየቀና ስለ ህይወት ትርጉምነት ለማወቅ መንገድ ይከፍትለታል ማለት ነው አሁን ግን ከስራም ቢወጣ ደግሞ የተለያዩ ዘመናዊ መሳሪያዎች አሉ ቴሌቪዥን አለ ስልክ አለ በዚህ ላይ ጊዜው ስለሚያጠፋ እነዚህም ሁሉ እንዳያውቅ ያረጋታ ማለት ነው ግዜ እንዳይኖር ያረጋታ ቢዚ ማለት ነው ከዚህ በኋላ ይህን ጊዜውን ሳይጠቀምበት ሳያውቅ ተመልሶ ወደ መጣበት ወጭ ለማ ይመለሳ ማለት ነው እንደዚህ አለ የሚያሳዝ ነገር አለ ለዚህም ነው ይህን እንድንማር ቢያንስ በእያላችሁበት ቦታ በመሰረቱበትም ቦታ በ ያላችሁበትም በቤትም ሆነ እንድሰሙና እንድናውቅና እንድጠይቅ ነው የኛዋን አላማ ስለዚህ እያንዳንዱ ሰው አላማ ስላለው አላውን እንዲያውቅና ባላማው እንዲኖር ነው መስራት ይቻላል ግን ስንሰራ በገደም መሆን አለበት ነው ገደብ ያስፈልጋል ለልጆች ጊዜ መስጠት ያስፈልጋል ለሚስት ለትዳር ለተለያዩ በስተኛ ለመጠየቅ የተለያዩ ነገሮች ሁሉ ጊዜ መስጠት ያስፈልጋል እነዚህ ደግሞ ምን እኛን ግን ጠዋት ወተን ማታ ምንገባ ከሆነ የህይወት ራሱ ትርጉም የለውም ራሱ ለማንኖርበት ቤት ሀምሳና ስልሳ ዓመት እንሰራለን ያለማቋረጥ ማለት ነው በዚያ ጤናችን እናጣለን በመጨረሻ ላይ ወደ ህክምና ነው የምንዘሮ ማለት ያ የሰራንበትን ገንዘብ ሁሉ ወደ ህክምና ይከፈላል ምክንያቱም ጤናችን በደምብ ሳንጠብቅ ሀ አራት ሰዓት እየሰራን ሰውነታችንም በደንብ አልጠበቅ ማለት ነው ስለዚህ ሁሉ ትልቅ ነገር ነው በዚህ ጉዳይ ሌላ ጊዜ እንመራለን ምክንያቱም በጣም ሰፊ የሆነ ትምህርት ነው ለሰው ብለን ብዙ እንሸጠዋለን ለሰው ለን ደግሳለን ለሰው ለን የተለያዩ ነገሮች እናደርጋለን መጨረሻ ያ ሰው ግን ያ ሰው ግን እኛ ዳች ተሸክመን እንቀራለን ማለት ነው ስለዚህ ያንዳ የሚያውቅልና የለም የሁሉ እንዳይመር ሌላ ሰፊ ሆነ ትምህርት በዚህ ጉዳይ እንመራለን። ለዛሬው ከዚህ ላይ እናበቃለን ስለ ያመሰግናለሁ ባሩ አሉናይ ሎላም አሜን በአሜን